ሰላም ጤና ይስጥልኝ ይህ ኑሮ በዘዴ ነው ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ ሆኑ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው ጤናንና ሳይኮሎጂን ውበትንና ስራን ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንን ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን ሰብስክራይብ በማድረግና የደወል ምልክቱን በማጥቆር ይቀላቀሉ ሰላም ጤና ይስጥልኝ ይህ ኑሮ በዘዴ ነው ልብስ አጠባ ቢሰሩ ከማያልቁ ስራዎች አንዱ ነው ምንም ያህል ቢታጠብ ብዙ ሳይቆይ ሌላ የሚታጠብ ክምር መፈጠሩ አይቀርም ካላችሁ የብዙ ጊዜ ልምድ ሰዎች ስለ ላውንድሪ የሚያደርጉትን የሚያውቁ ይመስላችኋል ብዙዎቻችን ግን ዛሬ ከምናያቸው ስህተቶች ቢያንስ በአንዱ ጥፋተኛ ሆነን መገኘታችን አይቀርም በዛሬው ዝርዝራችን አምስተኛ ላይ የተቀመጠው የማድረቂያው ወንፊት አለማጽዳት ነው አንዳንድ ሰዎች የልብስ ማጠቢያ ማሽኑ ማድረቂያ ላይ ያለው ወንፊት የሚያጸዱት በሳምንት አንዴ ነው የሚመከረው ግን ማድረቂያው የማድረቅ ስራውን በሰራ ቁጥር ማጽዳት ነው ይህን ማድረግ ማሽኑ በሙሉ አቅሙ እየሰራ እንዲሄድ ያስችለዋል ከማድረቂያው ጀርባ ያለው አየር ማስወጫ ደግሞ የማድረቂያ ሳትን ለመከላከል ግዴታ ቢያንስ በአመት አንዴ መጽዳት አለበት ይህን በራስ ማድረግ ወይም በባለሙያ ማሰራት ይቻላል አራተኛ የሚጎዱ አልባሳትን በማሽን ማጠብ የልብስ ማጠቢያ ልብሶችን ጽዱ ለማድረግ ምርጥ ነው ነገር ግን ጡት መያሻዎችና ሌሎች በቀላሉ የሚጎዱ ነገሮች እዛ ውስጥ መግባት የለባቸውም ግዴታ ማጠቢያ ማሽን ውስጥ መታጠብ አለባቸው ከተባለም ቢያንስ ለሚጎዱ ልብሶች በሚሆን ከረጢት ውስጥ መደረግ አለባቸው ሌላው ደግሞ ጭራሽ መደረግ የሌለበት ነገር እንደዚህ አይነት አልባሳትን በማድረቂያ ማድረቅ ነው እነዚህን ለማጠብ ምርጡ መንገድ ግን ከሌሎች ስስ ነገሮች ጋር በአንድ ላይ በቀዝቃዛ ውሃ በእጅ ማጠብ ነው ሶስተኛው ስህተት ማድረቂያውን ጥቅጥቅ ማድረግ ነው አንዳንዴ ሰዎች ማድረቂያውን ጥቅጥቅ የማድረግ ዝንባሌ አላቸው ምናልባትም ብዙ ልብሶችን በአንዴ በማድረቅ ኤሌክትሪክ ለመቆጠብ ሊሆን ይችላል ነገር ግን ይህ ትክክል አይደለም ማድረቂያው ልብሶችን ለማድረቅ አየር ያስፈልገዋል ብዙ ልብሶች በገቡ ቁጥር ግን የሚገባው አየር ይቀንሳል ይህ ደግሞ የማድረቂያውን ብቃት ይቀንሰዋል ይህም ብቻ ሳይሆን ከሚችለው በላይ ጫና ከተሰጠው የማድረቂያው ማሽከርከሪያ ቺንጋ ፑሊ ወይም ኩሽኔት ላይ ችግር ሊፈጥር ይችላል እነዚህ በአብዛኛው የልብስ ማድረቂያዎች ብልሽት መንስኤ ናቸው ሌላው የተለመደ የልብስ ማድረቂያ ብልሽት ደግሞ ሞተሩ ከልክ በላይ ሲግል ነው የማሽኑ ሞተር በመደበኛ ሁኔታ እየተጠቀምንበትም ሊግል ይችላል ነገር ግን በተደጋጋሚ ከአቅሙ በላይ ጫና ሲበዛበት እድሜውን ያሳጥረዋል ከዚህ በተጨማሪ ደግሞ በብዛት ታጭቀው ወደ ማድረቂያው የሚገቡ ልብሶች የበለጠ የመጨማደድ እድላቸው ሰፊ ነው ሁለተኛ ቶሎ ቶሎ ማጠብ ሌላው ሰዎች በብዛት የሚያደርጉት ነገር አንዴ ብቻ የለበሷቸው ልብሶች ወደ ማጠቢያው መወርወር ነው ይህ ደግሞ ሁልጊዜ አስፈላጊ አይደለም እንደ ልብሱ አይነትም ከአንድ ጊዜ እስከ አምስት ጊዜ ተለብሶ መታጠብ ሊኖርባቸው ይችላል ለምሳሌ ፓንቶች ካልሲዎች ስቶኪንጎች እንዲሁም የስፖርት ልብሶች የመሳሰሉት ለላብና ባክቴሪያ የተጋለጡ በመሆናቸው አንዴ ተለብሶ መታጠብ ይኖርባቸዋል ቀሚሶች ደግሞ ከአንድ እስከ ሁለት ጊዜ ሊለበሱ ይችላሉ ከሶስት እስከ አራት ጊዜ ሊለበሱ ከሚችሉት መካከል ፒጃማዎችና የጡት መያዣዎች ይገኙበታል እንደ ጃኬቶችና ጅንሶች ያሉ ልብሶች ግን አምስት ወይም ስድስት ጊዜ ተለብሰው ወይም ኮቶች ከሆኑ እንደ ተለበሱበት ብዛት እስከ ሁለት ወር መቆየት ይችላሉ ቁጥር አንድ ሰዎች ሲያጥቡ የሚሰጡት ስህተት ሳሙናውን ማብዛት ነው ብዙውን ጊዜ ሰዎች ልብሱ የበለጠ ቆሻሻ በሆነ ቁጥር የበለጠ ሳሙና ይጠቀማሉ በዚህ ጊዜ የሚፈጠረው ነገር ልብሱ ከማለቅለቂያው ሲወጣ ሙሉ ለሙሉ አይጠራም ከዚህም ሌላ ጠቆር ያለ ከለር ያላቸው ልብሶች ላይ ፈሳሽ ሳሙና ከበዛ ታጥበው ሲወጡ ነጭ ምልክት ይዘው ሊወጡ ይችላሉ ይህም ከፈሳሽ ሳሙናው የቀረ ሲሆን በቀላሉ መታጠብ ቢችልም በመጀመሪያው ጊዜ ትክክለኛውን የፈሳሽ ሳሙና መጠን በመጠቀም ማስቀረት ይቻላል ከኋላ የሚቀረው ትርፍ ሳሙና ደግሞ የማሽኑ አሰራር ላይ ችግር ሊፈጥርና የተከማቸ የሳሙና ስቃጭ ሻጋታ ሊፈጥር ይችላል ቪዲዮውን ስለተመለከታችሁ እናመሰግናለን ላይክ በማድረግና ኮሜንት በማድረግ አስተያየታችሁን አድርሱ ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን ሰብስክራይብ አድርጉ